So I think we can start. Welcome to week five, day four stand up. And I hope you have a productive weekend. And if you have any blocker, or you can share the progress here, man. Any progress, or you can share your morning stand. Who's going to be first? You say first or later, tell me, Jim, bro. Morning, Emilio. Salam, salam. Selamünaleyküm, Allah selamünaleyküm. Allah So who's going to be first? You can, if you have any blocker, Tsaru, label Madrag, or Tadargu, or any point you'd like to, but you can share your progress here. ወይም ደግሞ ብሎ ከርም ካላችሁ ወይም ደግሞ ጀስት ሃው ዘ ፕሮጀክት ጎይንግ የሚለውን ስታንድ አፓችሁን ሼር ማድረግ ትችላላችሁ። ማውራት ማትችሉ አስ ኦልዌይስ ዩ ካን ራይት ኦን ዘ ቻት ቦክ ዊሊያም ሶ who's going to be first yet ምን ሌቭል ላይ ደረሳችሁ የሚለውን አትሊስት ዩ ካን እሱን ሼር እንደማድረግ እናውቃለን። ዩ ካን ራይት ከእንትን ካላላችሁ ዛት ኬዝ ማየት ዋትስ ሚኒመም ነምበር ኦፍ ሜሴጅ ዊ ሹድ ሃቭ ቱ ሌቭል ፎር ቤተር አፕሊካንት ወልደር ፋይል ደ ሚኒመም አሪ ወርክ ኢንግሩፕ ነው እየሰራችሁ ያላችሁ ወይስ ብቻ አንኮንግ ብቻ ነህ? አሪ ወርኪንግ ኢን ግሩፕስ ኢንዲቪዥዋል ሶ ሃው ማች ሜሴጅ ዲድ ዩ ሌብል ሶ ፋር? ሌብል አድርጋችሁ ሪቪው ማድረግ የቻልከው ማለት ነው። ያው ኳሊቲ አውትካሙን 300 ኦኬ ሲንስ ዩ አር ኢንዲቪዥዋል ስለሆነ እሱ አሁን አይ ቲንክ ማሺ ክሬት አድርጋለች ግሩፕ ለዳታ ሴቱ ሼር የምንደራረግበት እና እዛ ላይ እንትን ታደረጉትና ውል ሲ ምን ያህል ዳታ እንዳለ ያው ለላርጀር ብዙ ዳታ ሌብል በደንብ ሌብል የተደረገ ካለ የሞዴሉን አውትካም ቤተር ያደርገዋል። ሶ ውል ሲ ምን ያህል እንደሚኖረን፣ ግን የቻልከውን ያህል ጀስት ሼር እሱም በፍርሃት ግን አትሊስት 300 ከሆነ ግን ዊ ውል ኤክስፔክት በደንብ ሪቪው ያደርገዋል። ምክንያቱም ብዙ ኦ ነው የሚሆነው እንትኑ ቼክ የምታደርጉት ሶስቱን ሌብሎች ብቻ ስለሆኑ ፕሮዳክቱን፣ ፕራይሱን እና ሎኬሽኑ በፍርሃት መደረጉን ነው ሜይንሊ የምታደርጉ። ሰው ውል ኤክስፔክት በጣም ኳሊቲ ሌብሊንግ ፍሮም ዚስ እሱን ከሆነ ማኔጅ ያደረግከው የካንሽ ጀስ ሼር ዛት ወር አባውት ዘ አዘርስ ሜቢ ኢንኦርደር ቱ ኢንፎርም ሳምቲንግ ሄር ላይክ ሶስት መቶ ሚኒመም ላይክ ኢንዲቪዥዋል የምትሰሩ ሰዎች ስፔሻሊ 150 ዴታ ላይ ብታደረጉ ሚኒመም ኢንዲቪዥዋል የምትሰሩ ሰዎች ማለት ነው። ሶ ላይክ ከዛ ብዙ ሆናችሁ የምትሰሩ ልጆች ደግሞ ያው እንደ ቁጥራችሁ መጠን እየጨመራችሁ መሄድ ነው ማለት ነው። ላይክ አምስት ከሆናችሁ በደንብ ከሶስት መቶ በላይ ሌቭ ብታደረጉ ጥሩ ነው። ኤንዴን ደርዝ ቻናል ኮልድ ኦልነር ዳታ ሴት አሁን የተከፈተ ሼር አርጉ እዛ ላይ ዴታ ሴታችሁ ሶ ዳት የሚፈልግ ሰው አንዱ ሌቭ ሊያደረገው ሌላው መጠቀም እንዲችል እዛ ላይ ዴታ ሴታችሁን ሼር አርጉ ለማለት ነው። ቴንክ ዩ ራዲ What about the others? How's the project going?
አብርሃም ዩ ካን ኮንቲኒው። እሺ እንዴት ናችሁ? እንደሰነበታችሁ? እንትን አድርጌ ነበረ እኔ ቶክናይዝ ያደረግኩት በጣም በዛብኝና እየሞከርኩ ነው ሌብል ለማድረግ 300 የተባለው ሌብል የተደረጉት ነው አይደል? አይ ቲንክ ኢትስ አ ነምበር ኦፍ ሜትርስ አይደል ራዲሽ ነምበር ለሶስት መቶ ሜሴጅ አሁን ሌብል ስታደርጉት ብዙ ነው የሚሆነው በወርድ ቶክናይዝ ሲሆን። ኦኬ ሜሴጁ ነው 300 ሜሴጅ 300 ሜሴጅ ነው ያለው ወልደር ፋይል ላይ ጠየቀው እዚህ ጋር 300 ሜሴጅ ላይ ምን ማድረግ ቻላችሁ? አይ ቲንክ ኢትስ ኦል ሼር የምናደርገው ዞሮ ዞሮ አውትፑቱን ሌብል ዲሆነው እንዳታ ሴታል ሌብል ዲሆነ ያ ስለዚህ የተወሰነውን 5000 ነበር ስክራፕ ያደረኩኝ እኔ ዝም ብዬና ከዛ ውስጥ አሁን ዝም ብዬ ሌብል ያደረኩትን ሼር ላድርግ። ያ 5000 200 ምናምን ሺህ የሆነው በጣም ብዙ ነው። እንደዛ ነው የሚሆነው። ለምን ኢች ላይን አንድ ወርድ ሲሆን ይበዛል፣ እሱን ሌብል ማድረግ ጊዜ ይፈልጋል በሚለው ነው እንጂ ላፍቶ ሀብ በጣም ብዙ ዳታ ግን ማኔጅ ያደረግከውን እና ሪቪው ያደረግከውን ስፔሻሊ ወረቦት ሰዓት ማውራት ማትችል ስቲል ራይት ምን ሌብል ላይ ደረሳችሁ የሚለውን ስፔሻሊ ሀውዝ ፕሮጀክት ጎይንግ የሚለውን ፕሮግረሳችሁን ከን ራይት። ካልሆነ አም ጎይንግ ቱ ኔም ሰም ኦፍ ዩ ጋይስ። ሄርሜላ ሀውዝ ፕሮጀክት ጎይንግ? Yeah, the project is good so far. Now we are working on task force. That's, I think, task force is all, you know? I'm thinking, you know, it's... So, that's great. Okay, I'm watching my channel, Fana. Yeah, that's great. Lively, I got to data, share it. ፋይንቲን ማድረግ የሞከረና የጂፒዩ እንትን ያጋጠመው ሰዋል ጉግል ኮላብ እንትን ያለበት ዊች ሞዴል አር ዩ ዩዚንግ አልፋ ኦሊያድ installing Amazon. Okay. Do you have any trouble, Ethel? But actually, but I'm going to ask you to talk to GitHub actually. Just follow that talk. Nice to meet you. That's great. Okay, that's right. That's good. We'll see the output. Alpha. Right. What about the others? Labeling gesture also. Nalfa, if you mention especially product name Ulla Magnet, what are you using? What technique are you using? Location and price, I think it's easy to label. Especially the local, the products. Is there any? Yes, I'm not sure. Okay. Okay. Thank you a lot. You can continue. እሺ የኛ ላይ እንግሊዘኛው ነው አብዛኛው በእንግሊዘኛ የተጻፈው ፕሮዳክቱ።
ከዛ እንግሊዘኛውን ደግሞ ሪሙቭ ካደረግን ፕሮዳክት ላይ ኖረን ነው። ከዛ ዩዘር ኔም እና ይሄ ሊንክ የመሳሰሉትን ሪሙቭ አድርገን ከዛ ስቶፕ ወርድ ካልሆነ እንግሊዘኛ እንትኖችን እንደ ቢ ፕሮዳክት እና አይ ፕሮዳክት እንዲያደርግ ነው የሞከር ነው። ኦኬ ሶ ዩ አር ኪፒንግ ዘ እንግሊሽ ወርድ አማርኛውን ብቻ አላስቀራችሁትም? ምን አልከኝ? ሶ ብዙዎቹን እኔም ኖቲስ አድርጌያለሁ፣ ብዙዎቹ የፕሮዳክት ኔም በእንግሊዝኛ ነው የሚጽፉት ብዙ ቻናሎች። ሶ ዲድ ዩ ሪሙቭ አደረጋችሁት ወይስ ዋት ዲድ ዩ ሴይ? ኖ ሪሙቭ አደረጋችሁት? እንደዛ ሪሙቭ ካደረግነው ላይኖረን ነው፣ ብዙም አይኖርም። በተለይ የኛ ቻናል ላይ እንዳለ በእንግሊዝኛ ነው ፕሮዳክት የተጻፈ። ኦኬ አቦታት ያው ሞዴሉ ኮንፊውዥን ይፈጥራል በሚል ነው እንግሊሽ አማሪክ እንትን ሲል። ግን አይ ኖቲስድ ብዙዎቹ ቻናል በጣም ብዙ ልጆች የላኩልኝ እያየው ነበረ እንትን ነው ፕሮዳክት ኔም ኢዝ ኢን እንግሊሽ አይ ዶንት ኖ ዋት ዊ ካን ዱ። ግን ፐርፌክትሊ እነዛንም ፕሮዳክትን ዊ ዊል ትራይ ግን አትሊስት ሎኬሽን እና ፕራይስን በደንብ እንትን ካረገ ስክሪፕት ሶ ቴንክ ዩ ኖ እንደዛ ሳይሆን አስ ጀነራል ፕሮጀክቱ ላይክ ሁላችንም ሌብል ካደረግን በኋላ ከዛ ሴንትራላይዝ ማድረግ ነው የሁላችንንም ሰብስቦ አንድ ላይ። ከዛ መጨረሻ ምንድን ነው መጨረሻ ጎል? ኦሌኒየር ዳታ ሴት የሚል ቻናል ክሬት ተደርጓል እና እሱን ምንድነው ከሁሉም ቲም ብትችሉ ሪቪው ያደረጋችሁት ላይክ የሆነ በስክሪፕት ምናምን ሌብል ታደርጉ ትችላላችሁ። ስፔሻሊ ኢንግሩፕ ከሆናችሁ እንትኖቹ ላይኖቹን ተከፋፈሉ እና ከዚህ እስከዚህ ምናምን በስርዓት ሌብል እንደተደረገ ብታዩት ውል ቢ ናይስ። ምክንያቱም ሌብሊንጉ በጣም አፌክት ስለሚያደርገው በኋላ እንትኑ። ከዛ እሱን ያደረጋችሁትን ሼር ታደርጉልና ውል መርጂት ትልቅ ዳታ ሴት ይኖረናል። ሁላችሁም በዛ ዳታ ሴት እንድትሰሩ ነው የታሰበው። ሪቪ ለማድረግ ሞክሩ እንትኑ ከቻላችሁ፣ ስፔሻሊ ኢፍ ዩ አር ወርኪንግ ኢን ግሩፕ ተከፋፈሉ። ብዙዎቹ ኦ ነው የሚሆኑት እንዳያችሁት የተወሰኑት ናቸው እንትኖች እና እነሱ በስርዓት አትሊስት እንትን እንዳሉ ብናይ አሪፍ ኢትስ ጉድ ሶ ፋር። አማኑኤል ዊች ሌቭል የትኛውን ምን እያረግብን ላይለ ፋይንቲዩን ለማድረግ አይ ኖ ሰም ግሩፕ ፋይንቲዩን ለማድረግ ሞክረው ሰክሰስፉሊ ባላቸው ዳታ ሴት አይ ዶንት ኖ ዘ ሪዘልት በት አትሊስት ኮላብ ላይ ስሙዝሊ ረን ያደርጋል። እኔ ስሞክረው ምንድን ነው ብዙውን ሴታፕ ያለ ጂፒዩ ከሞከርኩት በኋላ ነው ረንታይሙን እንትን እንዳይለኝ ወደ ጂፒዩ እንትን ያልኩት ለማሳጠር ረንታይሙን። እኔም አድቫይዝ አደርጋችኋለሁ እንደዛ ታደርጉ። ትንሽ ላይት ዌይት ሞዴሎች ስለሆኑ አይ ዶንት ሃቭ ኤኒ ዲፊኩልቲ ላይክ ወደ ከአስር ጂቢ አላለፈም በጂፒዩ ዩዜጄ እና አይ ቲንክ ዩ ካን ኢፌክቲቭሊ ለመንትን ለማለት ሞክሩ። ስፔሻሊ ረንታይሙ በሲፒዩ ቶክናይዝ ምናምናም ተደርጎ ሬዲ የሆነን ነገር ለትሬኒንግ ስትሞክሩ ሆን አድርጋችሁ ሙሉን ሪራን ማድረግ ይሻላል ረንታይሙን ለመቀነስ የጂፒዩ ኦኬ ቴንክ ዩ ማኑኤል። ዋት አባውት ዘ አዘርስ ኤኒ ግን እንትን ያላችሁ ነገር አለ ብሎክ ያደረግ ብሎከር የሆነባችሁ ፕሮጀክቱን ባይ ቱሞሮ ኢንቲን አድርገን አትሊስት የሞዴሊንግ ፕሮ እንትን ፐርፎርማንስ እንትን ማድረግ አለብን ብናይ እዛ ነው ፕሮጀክቱ እንትን እና ኢፍ ዩ ሃቭ ኤኒ ብሎከር ሶ ፋር ዋይል ቶክናይዚንግ ምንድን ነው የተጠቀማችሁ ቶክናይዘር? ለምሳሌ አብርሃም ረው እየተጠቀምክ ያለው አምሰግ ነው የተጠቀምኩት። ሰው ያ በደንብ እንትን ወርዶችን ይለያል አይደል? በደንብ ነው እንትን የሚለው። እሱን ተጠቀሙ ብዙዎቻችሁ።
ሰጀስት ያደረግነው ላይ ታገኙታላችሁ። ዮሴፍ ኦኬ ቴንክ ዩ። እኛ እንትኑን አውጥተን ይሄ ሌብል አድርገነዋል እና ኮኔል ፎርማቱን ካወጣን በኋላ ትንሽ ፋይንቲዩን ማድረግ ኤረር እንትን እያለን ነው። እና ደግሞ በተጨማሪ ሼር ምናደርገው አሁን ሼር ምናደርገው ጀስት ኮኔል ፎርማቱ ማለት ጀስት ወርዱ እና ሌብሉን ብቻ ነው አደለ? ሼር ምናደርገው ሌላ ምንም እንትን የለው። ሌብል ያደረጋችሁት በኮኔል ፎርማት ሌብል ያደረጋችሁትም ሼር አድርጉት። ግን ሼር ወርኪንግ ስንት ናችሁ ዮሴፍ? አሁን ሁለት ነው፣ ሁለት ሆነ ነው እየሰራን ያለን። ሁለት ምን ያህል ሜሴጅ እንትን አላችሁ? አይ ቲንክ እንጃ ወደ 3000 ምናምን መሰለኝ ሜሴጁ ወርዱ በአጠቃላይ ወደ 60 ሺህ አካባቢ ወርዱ 60 ሺህ እንደዛ ነገር። ኢፍ ዩ ሃቭ ታይም አሁን እንትን ከማለት አትሊስት ፕራይስ እና ሎኬሽኖችን በስነ ስርዓት እንትን እንዳለ ሪቪው ብታደርጉት ደስ ይለናል። በኋላ ላይ እንትን ስለሚስ እኛም ባለፈው እያደረጋችሁ ማለት ባለፈውም ስትለን ፕሮዳክቱን አሁን እኮ አልፋ ሳይወራንትን ብዬ ነው ፕሮዳክቱን በእንግሊዝኛ እናስቀምጠው እንዲ ምክንያቱም ባለፈው ስታወሪ ከሞት እንግሊዝኛ ከሆነ እንዴት አንድ እንደምናደርገው አሚን። ብዙ ቻናሎች ፕሮዳክታቸውን ኢን እንግሊሽ ነው የሚጽፉት እና አምና ሹር አማርኛ ፕሮዳክት ኔም የምታገኙ ልጆች በጣም በቃ ሱዳታ በጣም ያስፈልገናል። በደንብ ሌብል አድርጉት እንግሊሹን። አምና ሹር እንዴት እንደምናደርገው ሞዴሉ ላይ ኮንፊውዥን ይፈጥራል። እናንተ ምድ ያደረጋችሁት ጀስት ሪሙቭ አድርጋችሁታል? እኛ ሪሙቭ ነው ያደረግነው እንትኑ እንግሊዝኛ። ያ እንደዛ አድርጋችሁ እንትን በሉት በቃ ያላችሁት እንደዛ ነው ሰጀስት የተደረገው። ማሂም ያለችው እንደዛ ሪሙቭ አድርጉት እና ባለው ሌብል በቃ ባለው ብትሰራ ይሻላል። ሌብሊንግ ወስ ኦኬ ሌብሊንግ ወስ ቻሌንጅንግ ስፔሻሊ ፕሮዳክት ኔም ሲስ መሶፋሪ ያ አንደርስታንድ ዳት ዮሴፍ ፕሮዳክት ኔም ነው እንትን የሚያደርገው። አስበህ እስከዛ ቀጥል። አስበህ ዩ ካን ኮንቲኒው። አመሰግናለሁ። እኔ ሌብል ለማድረግ ሞክሬያለሁ። ብቻዬን ነበር እየሰራሁ የነበረው እና ወደ 960 አካባቢ ሜሴጅ ነው ክሊን አድርጌ ያገኘሁት ስክራፕ ካደረኩት ዴታ ኤቭሪቲንግ ኢን አማሪክ ብቻ ነው የወሰድኩት 960 አካባቢ። ያ ወደ እና ያንን ቶከናይዝ አድርጌ ሌብል ለማድረግ ሞክሬያለሁ። ከስተም ፓይተን ስክሪፕት ለመጻፍ ሞክሬያለሁ። ስፔሻሊ ፕራይሶቹ ትንሽ አጻጻፋቸው ያስቸግር ነበረ። እነሱን በደንብ አይዴንቲፋይ ያደርጋል የፕራይሱን ኢንቲቲ የከስተም እንትኑን። ማኑዋሊ ለማየት ሞክሬ ነው ከስተም እንትኑን ዴቨሎፕ ያደረኩት። ትንሽ እንትን ፕሮዳክት ማየት ወደ guys, can you hear him or is this my connection? No, actually, እየሰማን አይደለም። አይ ቲንክ ዩ ሃቭ ሰም ኮኔክሽን ኢሹ። ዩ ካን ኮንቲኒው ግን ሜቢ ዊ ካን ፕሮሲድ ላይክ ኮኔክሽን ችግር ያለው መሰለኝ። አስበህ ኢፍ ዩ ፊክስ ዩር ኮኔክሽን ኢሹ ዩ ካን ኮንቲኒው ሪፖርት በት ዊ እየሰማን አልነበረ ረንታይ ስል ደሴም ብሬክ ዩ አር ብሬኪንግ አፕ አስበህ እስኪያስተካክል
ዮሴፍ ሌብሊንግ ያ ቻሌንጂንግ ፓርቱ ስፔሻሊ ፕሮዳክት ኔም ሌብል ማድረግ እንትን ነው። ለዛ ነው ኢንግሩፕ እንድትሆኑም ሰምሃው እንትን ያለው ሞስት ኦፍ ኢን ኢንግሊሽ ስፔተር ቱ ሪሙቭ ደም እና ባለን ዳታ ለመስራት መሞከር ይሻላል ኮንፊውዥን ከመፍጠር። ኦኬ what about the others? How the project going? Any virtual stand up project challenging? I do want to call names. Nanta share adergu way tsafu. Min lay ndallachu mawak selefelegnu. If there is any demo blocker. And this you said you want to challenge yourself. How is the data treating you? You can write or speak in date most so far yallo tin. እንዴት ዋላችሁ? ሰላም። አዎ ይሄን ስሰራ ለመጀመሪያ ጊዜ የሚሰራሉት እንደዚህ አይነት ፕሮጀክት ሰርች አላውቅም። ለእኔ አዲስ ነበረ። ግን ዳስጉድ መጀመሪያ የመረጥኩት ቻናል እንግሊዝኛ ሆኖ ፕሮዳክቱ በጣም ተቸግሬ ነበር ሌብል ለማድረግ እና የዘመን ኤክስፕረስን ጀምሬው ነበረ። ግን አፍተር ኦል ይሄኛውንም ቀላቀልኩት። ዘመን ኤክስፕረስ 4300 አካባቢ ነው ክሊን ከሆነ በኋላ ያለው። የዚህ ነው የፎር ፍሪ ማርኬት ደግሞ ወደ 8000 ነው ክሊር ከሆነ በኋላ ያገኘው ስለታ። አሁን ሁለቱም ሌብል አድርጌ ጨርሻለሁ። አይ ቲንክ ዘ ሪዛልት ኢዝ ጉድ። ግን ገና ፋይን ቲዩን አላረኩም። ኦኬ ፋይን ቲዩን ገና እንድትሞካክሩት ጀስት ነው እንጂ ስፔተር ላርጅ ዳታ ሴት የቻል ነውን ያህል ዴታ ሴት እንትን ካልን በኋላ ይሻላል። ጀስት ፎር ደ ኤክስፔሪየንስ በኋላ ላይ እንትን ዲል አንዳንድ ልጆች በራሳቸው ዴታ እየሞካከሩ ነበር። ኢትስ ኦኬ ዩ አር ኤን ጉድ ትራክ ኪፕ ፕሮግረሲንግ። ወር አባውት ደ አዘርስ? How's the project going? You can write. Project 2, you will have to message you to join your other two. I'm sure you are working on the project. So how's the project? Milon, you can write or catch all of them. You can speak. How's the progress? So it's from most of the kind of thing calculating, it's going smoothly. You are not having that much big blocker እንተናላላችሁ GPU ሞክሮ GPU issue ያጋጠመዋል ኮላብ ላይ ራን ታይም እንተን ያጋጥ difficulty ሆነበት። So that's great. Is that the case? I think if the project is going smoothly, I think we can end the session here already. What do you think? Labeling the price was also somehow difficult since there are also other numbers. Some way handle maragalla bachu majemare semokre neberao enten even phone numbers rasu price ill neberna some logic beta adirgulat gin yan yan difficult adellem betam price identify marak if you have a smoke akram bi kale gin yosef other group la yesarawun you can take selezi reach back to other group source inyan miten kalkam ወል ሰምት ባለሎቹ ወይ እንትላል ምክንያቱም at the end ሁላችን አንደር ዴታ ሴት ላይ ጥሩ ሞዴል ሪዛልት ቢኖረን ነው እሺ እናደርገው። ሶ that's good. So if you don't have any question and if you don't have anything to share, I think we can end the session here. Thank you guys for joining and have a nice day. Ready, we can end the session here. Bye, guys.